ጌታን እናመሰግናለን። በመግቢያው ላይ እንደተናገረው መጋቢ ዛሬ ላካፍላችሁ ያሰብኩት የአዲስ ኪዳን አገልግሎት መሰረታዊያን በሚል ርዕስ ነው። መጽሐፍ ቅዱስ ያዘ ሉቃስ ምዕራፍ 9 ላይ የሚገኘው ለእግዚአብሔር ቃል አውጥተን እናነባለን። እኔ ያዝኩት አዲሱ መደበኛ ትርጉም ስለሆነ ሳነብ ግራ እንዳትጋቡ ለማለት ነው። ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይነበባል። ኢየሱስም 12ቱን ሐዋርያት በአንድነት ጠርቶ አጋንንትን ሁሉ እንዲያወጡ ደዌ እንዲፈውሱ ኃይልና ስልጣን ሰጣቸው። ደግሞም እግዚአብሔርን መንግስት እንዲሰብኩና የታመሙት እንዲፈውሱ ላካቸው። እንዲህም አላቸው፣ ለመንገዳችሁ በትር ቢሆን ከረጢትም ቢሆን እንጀራም ቢሆን ገንዘብም ቢሆን ሁለት ሁለት እጀ ጠባብ መያዝ አያስፈልጋችሁ። ከዚያ ከተማ እስከምትወጡ ድረስ መጀመሪያ በገባችሁበት በማንኛውም ቤት ተቀመጡ። የከተማው ሰዎች ሳይቀበሏችሁ ቀርተው ከተማቸውን ለቃችሁ ስትሄዱ ምስክር እንዲሆንላችሁ የእግራችሁን ትቢያ አራግፋችሁ ውጡ። እነርሱም በዚህ መሰረት ወጥተው ወንጌልን እየሰበኩ በየቦታ ሁሉ ሕመምተኞችን እየፈወሱ በየመንደሩ ያልፉ ነበር። የአራተኛው ክፍለ ገዥ ሄሮድስም በዚህ ጊዜ የሆነውን ነገር ሁሉ ሰምቶ በሁኔታው ተደናገረ። ምክንያቱም አንዳንድ ሰዎች ዮሐንስ ከሙታን እንደተነሳ ያወሩ ነበር፣ ሌሎች ኤልያስ እንደተገለጠ፣ ሌሎች ደግሞ ከቀደሙት ነቢያት አንዱ ከሙታን እንደተነሳ ይናገሩ ነበር። ሄሮድስም መጥምቁ ዮሐንስ እኔው ራሴ አንገቱን አስቆርጬው ሞቷል፣ ታዲያ ስለ እርሱ እንዲህ ሲወራ የምሰማው ይህ ሰው ማን ነው አለ። በአይኑም ሊያየው ይሻ ነበር። ቁጥር 10 ሐዋርያትም ተመልሰው በመጡ ጊዜ ያደረጉትን ሁሉ ነገሩት። እርሱም ይዟቸው ቤተሳይዳ ወደምትባል ከተማ በመሄድ ለብቻው ገለል አለ። ሕዝቡም ይህንን አውቀው ተከተሉት። እርሱም ተቀብሏቸው ስለ እግዚአብሔር መንግሥት ይነግራቸው ነበር። ፈውስ የሚያስፈልጋቸውን ይፈውሳቸዋል። ቀኑም ሊመሽ ሲል 12 ወደ እርሱ ቀርበው ያለነው በምድረ በዳ ስለሆነ ሕዝቡ ወደ አካባቢ መንደርና ገጠር ሄደው ማደሪያና ምግብ እንዲፈልጉ አሰናብታቸው አሉት። ይገርም ነው። እርሱ ግን የሚበሉትን እናንተ ስጧቸው አላቸው። እነርሱ ለዚህ ሁሉ ሕዝብ የሚበቃ ምግብ ሄደን ካልገዛን በስተቀር እኛ ያለን ከአምስት እንጀራና ከሁለት ዓሣ አይበልጥም አሉ። 5000 የሚያሉ ወንዶች በዚያ ነበሩና ኢየሱስም ደቀ መዛሙርቱ ሕዝቡን በ50 ሰው መድባችሁ አስቀምጧቸው አላቸው። ደቀ መዛሙርቱም በታዘዙት መሰረት ሰዎች እንዲቀመጡ አደረጉ። እርሱም 5ቱን እንጀራና 2ቱን ዓሣ ይዞ ወደ ሰማይ አሻቅቦ እያየ ባረካቸው፣ ቆርሶም ለሕዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጠ። ሁሉም በልተው ጠገቡ። ደቀ መዛሙርቱም ከእነርሱ የተረፈውን ቁርስራሽ እንጀራ 12 መሶብ አነሱ። ቁጥር 18 ከዚህ በኋላ ኢየሱስ ብቻውን ይጸልይ ነበር፣ ደቀ መዛሙርቱም እርሱ ጋር ነበሩ። እርሱም ሕዝቡ እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹ ደግሞ ከቀደሙት ነቢያት አንዱ ከሙታን ተነስተዋል አሉት። እርሱም እናንተ ማን ትሉኛላችሁ አላቸው። ጴጥሮስም አንተ የእግዚአብሔር መሲህ ነህ ሲል መለሰለት። ኢየሱስም ይህን ማን እንዳይናገር አጥብቆ አስጠነቀቃቸው ይላል። ሰፊ ንባብ ነው ያነበብኩት፣ እንደምትመለከቱት 20 ቁጥሮችን ነው ያነበብኩት። የአዲስ ኪዳን አገልግሎት ምን ይመስላል የሚለውን ነው የምንወያየው። ያው ሁላችንም እንደምናውቀው በዘመነ አዲስ ኪዳን እንደምንገኝ ግልጽ ነው። በአዲስ ኪዳን ደግሞ ያለን ሰዎች ሁሉ ከብሉይ ኪዳን የሚለየን አንድ መሰረታዊ ነገር ዮሐንስ ራእይ ምዕራፍ 1 ላይ እንደተቀመጠው ለወደደን ከኃጢአታችን በደሙ ላጠበን ለእርሱ ለአምላኩና ለአባቱ ካህናት እንድንሆን ላደረገን ከዘላለም እስከ ለዘላለም ድረስ ክብርና ምን ይሁን ይላል ሀይ ይሁን። ምን ላደረገን? ካህናት ላደረገን። በአዲስ ኪዳን ካህን የለም፣ መካን ያልሆነ የለም። ሁሉም ካህን ማለት አገልጋይ ማለት ነው። በቀድሞ ኪዳን በመቅደስ ውስጥ እስራኤላውያን ደግሞ ከግብፅ ወጥተው ወደ ተስፋይቱ ምድር በሚጓዙበት ጊዜ በየቦታው እየተነቀለ የሚሄድ የማደሪያ ድንኳን ነበር። በዛ ማደሪያ ድንኳን የሚያገለግሉ ካህናት ይባላሉ። ከ12 ነገዶች መካከል ሌዊ ከሚባለው ነገድ የወጡ ሰዎች ናቸው፣ ቤተሰቦች ናቸው። የክህነት አገልግሎት የሚያገለግሉት የማደሪያ ድንኳን አገልግሎቱን ጨርሶ በአንድ ከናን በሚባል ስፍራ ከሰፈሩ በኋላ መቅደሱ በመካከላቸው ሳለ
በመቅደስ ውስጥም ያለውን አገልግሎት እንደዚሁ በማደሪያ ድንኳን ያገለግሉ የነበሩ ከ12ቱ የእስራኤል ነገዶች መካከል ሌዊ ከሚባለው ነገድ የወጡ ሰዎች ናቸው። ክህነት ከ12ቱ ነገዶች መካከል ለአንዱ ነገድ ብቻ የተሰጠ የአገልግሎት ድርሻ ነው። የተለያየ ኃላፊነት አላቸው የተለያዩ ነገሮች። ለምሳሌ ቢንያምን ብናነሳ በሀገራችን የመከላከያ ኃይል እንደሚባል የመከላከያ ኃይል አለን እንደምንለው ሁሉ የእስራኤላውያን የመከላከያ ክፍል የቢንያም ነገር ነው። አብዛኞቹ የቢንያም ነገር ተዋጊዎች ናቸው፣ ጦረኞች ናቸው። እና የሌዊ ነገር ለዚህ አገልግሎት የተሰጠ ነው። እግዚአብሔርን የእስራኤል አምላክ ያዌን ለማገልገል ሌሎቹ 11 ነገዶች አልታደሉም። ይልቁን ሌሎቹ ኃጢአታቸውን በሚመለከት መስዋዕት በካህናት በኩል አቅርበው የኃጢአት ስርየትን እንዲያገኙ ብቻ ነው የተፈቀደላቸው። ክህነት ለሌዋውያን ብቻ የተሰጠ ተግባር ነው። በአዲስ ኪዳን ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ በሰራው ሥራ አማካኝነት የክህነት አገልግሎት ለተወሰኑ ሰዎች ወይም በዘር ለተወሰኑ ቡድኖች የሚሰጥ ሳይሆን በሱ ላመነ ሁሉ የተሰጠ ስጦታ። እዚህ ጉባኤ አሜን አይባል? ለሁላችንም የተሰጠ ስጦታ ነው። ሁላችንም ምንድነን? አገልጋይ ነው። ለዚህ እኮ ነው በደሙ ያጠበን ለወደደን የወደደንም በደሙ ያጠበንም ካህናት እንድንሆን ነው። ለእሱ እንድናጥንለት ነው። እሱን እንድናገለግለው ነው። ተቀማጭ ተመልካች የለም በአዲስ ኪዳን። በነገራችን ልክ ቲያትር ቤት ስንገባ ሁላችንም ተቀምጠን የሚተውኑ ሰዎችን ብቻ ነው የምንመለከተው መድረክ ነው። እሱ በቲያትር ቤት ያለ ተግባር ነው፣ ክንዋኔ ነው። ወደ ቤተ ክርስቲያን ስንመጣ ግን ተቀማጭ የለም፣ ሁሉም አገልጋይ ነው። ምክንያቱም ከጸጋ ስጦታ የጎደለ ሰው የለም። ስለዚህ ዛሬ የማሳሰባችሁ እግረ መንገድ የሱ በሆኑ ትኩረት በአዲስ ኪዳን አገልጋይ ያልሆነ ካህን ያልሆነ ስለሌለ እንዲሁም በክርስቶስ አካል ውስጥ አንድ ኃላፊነት ያላችሁ ሰዎች በመሆናችሁ በነፍስ ወከፍ ጸጋ ስጦታ እንዳገን በተወለዳችሁበት ጊዜ በመንፈስ ቅዱስ አማካኝነት የተቸራችሁ በመሆናችሁ ቁጭ ልትሉ አይገባም። የአገልግሎት ድርሻችን ይለያይ ይሆናል፣ ግን እንድናገለግል ግን ይጠበቃል። በሰጠን መክሊት እንድናትርፍ እግዚአብሔር ይፈልጋል። የሰጠንን መክሊት ወስደን የምንቀብር ከሆነ ጊዜው ሲደርስ መጥቶ ይጠይቀናል። ጌታ መክሊቱን ምን አደረጋችሁ? አተረፋችሁበት ወይስ እንደዛ ተላላ ሰው አንተ ጨካኝና ረመሬ ጌታ እንደሆንክ ስለማውቅ ቀበልኩት፣ ስለዚህ ስትመጣ የሰጠኝን ያሁኑ እሰጥሃለሁ አለ። ያ ጌታ ተናደደ፣ ተበሳጭ። አምጣ ለሚያተርፉ እሰጣለሁ፣ አንተ ግን ወደ ውጭ ጥላለሁ። ወገኖች የተሰጠን መክሊት እንድናተርፍበት ነው። በአዲስ ኪዳን የማያገለግል ተመልካች የለም፣ የበይ ተመልካች የለም። ሁላችንም የታረደውን በግ ኢየሱስ ለማገልገል እያንዳንዳችን የጸጋ ስጦታ ተሰጥቶናል። አንዳንዱ ያስተናግዳል፣ አንዳንዱ ይቀርጻል፣ አንዳንዱ ያስተምራል፣ አንዳንዱ ይሰብካል። የተለያየ ኃላፊነት ይኖረናል። አንዳንዱ ደግሞ ወንበር ያጸዳል። የተለያየ ኃላፊነት አለ። ግን ዋናው የሚጠበቀው ነገር በተሰጠን ጸጋ ማገልገል መቻላችን ነው። ትርፋማ የሚያደርገን ወገኖች አገልጋዮች ነን፣ ካህናት ነን። ይህ መሰረታዊ ነገር ነው፣ ልናውቅ ይገባል። ጌታ ኢየሱስ ክርስቶስ እንደምታውቁት ከስላሴ አካላት መካከል አንዱ ወልደ እግዚአብሔር። እግዚአብሔር አብ ሰውን ለማዳን አቀደና አንድያ ልጁን ላከው። ይህም ወልደ እግዚአብሔር ሰውነትን አክሎ አምላክ ሰው ነው፣ በምድር ላይ ተገለጠ፣ የአብን ፈቃድ ለመፈጸም። የአብ ፈቃድ ሰው ሁሉ ይድን ዘንድ ነው። ያ ሁሉም መዳን አልቻለም እንጂ ማመን ስላልቻለ ማለት ነው። እና ኢየሱስ ክርስቶስ ሰው ሆኖ መጥቶ የአብን ፈቃድ ሁሉ ጠንቅቆ ከፈጸመ በኋላ ቀድሞ ለነበረኝ ክብር አክብሬን ብሎ ወደ አብ አረገ። ካረገ በኋላ እሱ የተቀበለው ያንን ተልእኮ ለደቀ መዛሙርቱ ነው የሰጠው፣ ለ12ቱ ደቀ መዛሙርት። እነሱ ናቸው ዓለምን ሁሉ የተሰጣቸውን ተልእኮ በማድረስ ይህን ወንጌል በማድረስ ዓለምን ሁሉ የደረሱት። ስለዚህ አገልግሎቱን ስናይ የአብ ፈቃድ በልጁ በክርስቶስ በኩል ተከናውኗል። በልጁ በክርስቶስ በኩል የተከናወነው ያ አገልግሎት ደግሞ በሐዋርያቱ እንዲቀጥል ተደርጓል። ሐዋርያቱ ደግሞ በዓለም ዙሪያ ይህንን የእግዚአብሔር መንግስት ወንጌል ሰብከው ዛሬ በእንደዚህ አይነት ሁኔታ እንድንሰባሰብ ችለን እና ይሄ የሚታወቅ ነው። አዲስ ኪዳን መጽሐፍትን ስናጠና
እሱ አርጎ ወዳ ከሄዱ በፊት እሱ ያለ የአዲስ ኪዳን አገልግሎት እንዴት እንደሚገለገል ያውቁ ዘንድ 12 ያውቁ ዘንድ ተልእኮ ሲሰጣቸው ታላችሁ ሉቃስ ምዕራፍ 9 አሁን ባነበብኩት ነው። ይሄ መሰረታዊ ነገር ነው ግን በደንብ ለዘመናችን የሚሆን መልእክት እግዚአብሔር ዛሬ እንደሚናገር አምናለሁ። ስንቶቻችሁ ታምናላችሁ? እግዚአብሔር ስም ይባረክ። አሜን። ካህናት ነን ብለናል። ካህናት ከሆነ እንዴት ነው የምናገለግለው? መራለው እንዴው ደስ እንዳለን እየተነሳ አይደለም እናገለግለው? ደስ እያለን እየወጣን ደግ እየገባን አይደለም? ደስ አይደለም? የአዲስ ኪዳን አገልግሎት ምን አይነት ነው? የሐዋርያቱ አገልግሎት ምሳሌ ነው። ኢየሱስ የላካቸው ሲልካቸው ምን ብሎ ላካቸው? ምን መምሰል አለበት አገልግሎቱ ብሎ ላካቸው? እሱ ነው ዋን እንደዚህ አላቸው። ጌታ ኢየሱስ ጠራቸው ወደሱ 12ቱ ደቀ መዛሙርት ጠራቸው። አንደኛ ያደረገው ነገር አጋንንትን እንዲያወጡ፣ የታመሙን እንዲፈውሱ፣ የእግዚአብሔር መንግሥት ወንጌል እንዲሰብኩ ኃይልና ስልጣን ሰጣቸው ይላል ቁጥር 1 ላይ። የመጀመሪያው ነገር ይሄ የአዲስ ኪዳን አገልግሎት መሰረታዊ የሆነው የመጀመሪያው ነጥብ ይሄ ነው። የመጀመሪያው ሴት ይሄ ነው። የአገልግሎታችን የስልጣንና የኃይል ምንጭ የላከን ኢየሱስ ክርስቶስ ነው የሚለው ነጥብ መሰረታዊ ነገር ነው። ምንድን ነው የምናገለግለው? ሁለት ነገር በዚህ ክፍል ላይ ሁለት ነገር ነው የምታዩት። ትጥቋጩ አንደኛ በእግዚአብሔር መንፈስ አማካኝነት በጨለማ ውስጥ በአጋንንት ስርዓት ውስጥ ያሉ ሰዎች ነፃ እንዲወጡ ማድረግ ነው። አጋንንትን ከሰዎች ውስጥ ያወጡ ዘንድ ስልጣንና የተሰጣቸው ለዚህ ነው። አንድ ሁለተኛ በህመም ውስጥ ያሉ ሰዎች ይፈወሱ ዘንድ ነው። ሁለት የእግዚአብሔር መንግስት ወንጌልን መስበክም ይቻል ዘንድ ነው። እንደዚህ ስንቋጭ በመንፈስ ቅዱስ ኃይል አማካኝነት አጋንንትን ማስወጣት፣ ሰዎችን መፈወስ አንድ ተግባር ነው። ሁለተኛ በመንፈስ ቅዱስ በዛው አማካኝነት ኃይልና ስልጣን የሰጠን ኢየሱስ ክርስቶስ ነው። ሁሉም የሚከወነው በመንፈስ ቅዱስ ኃይል ነው። ምክንያቱም ሐዋርያ ሥራ ምዕራፍ 2 መንፈስ ቅዱስ ከአማኞች ጋር ለመኖር ወርዷል። ስለዚህ ሁለተኛው ደግሞ የእግዚአብሔር መንግስት ሰበካ ነው። ሁለቱ አገልግሎቶች ዛሬም እኛ የምናገለግላቸው ወይም ልናገለግላቸው የሚገቡ አገልግሎቶች ናቸው። በነገራችን ላይ ሌላ ምንም ሚስጥር የለውም። የአዲስ ኪዳን አገልግሎት ከሁለቱ ውጭ አይደለም። በተደጋጋሚ ወረድ እያለ ስናደ የምናገኘው ነገር ይሄ ነው። የርኅራኄ አገልግሎትና የእግዚአብሔር መንግስት ሰበካ ነው። ርኅራኄ ምን ማለት ነው? በፈረንጅኛው ኮምፓሽን ይባላል። ምን ማለት ነው ኮምፓሽን የሚለውን ቃል ሁላችንም እናውቀው ይመስለኛል። በኢትዮጵያ ወንጌላውያን ቤተክርስቲያን ውስጥ የተለመደ በብዙ አብያተ ክርስቲያናት ውስጥ ብዙ ሰዎች በኮምፓሽን በሚባለው ድርጅት ይረዳሉ ታውቃላችሁ። ኮምፓሽን ምን ማለት ነው? ኮምፓሽን ማለት ርኅራኄ ማለት በታመመው ሰው፣ በተቸገረው ሰው፣ በተጨነቀው ሰው ጫማ ውስጥ መገኘትና መርዳት ማለት ነው። መርዳት ማለት አይደለም፣ በታመመው ሰው ጫማ ውስጥ ተገኝቶ መርዳት ማለት ነው። ከርቀት ገንዘብ ሰው ሊሰጥ ይችላል ለተቸገረ ሰው፣ ያ ርኅራኄ ማለት አይደለም። በዛ ሰው በጣም እየቻልክ ያንን ሰው ለምሳሌ ካለበት ችግር ነፃ ልታወጣው እንደምትችል እየቻልክ ኖሮ ግን ከሰውየው ህመም ጋር አብረህ ህመሙን እየተካፈልክ፣ ለቅሶውን እየተካፈልክ፣ ሀዘኑን እየተካፈልክ ከሱ ጋር ስትሆን ያ ርኅራኄ ይባል። ጌታ ኢየሱስ ክርስቶስ የሚወደው ደቀ መዝሙር ነበር። ማን የሚባል? አላዛር የሚባል። ጌታ ምን ተስኖት ያውቃል? ሁሉን ቻይ ነው። ሙታንን ማስነሳት አይችልም? አይደለም፣ ሙታንን ፍጥረትን ካለመኖር ወደ መኖር ያመጣ ጌታ ነው። አለመኖር ምን ማለት ነው? ለማሰብ ይከብዳል። ካለመኖር ወደ መኖር በቃሉ ስልጣን ያመጣ ነው ጌታ ኢየሱስ። ስሙ ይባል። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ላይ ቃል ተብሎ የተገለጠ ነው። ለምታውቁት ካለመኖር ወደ መኖር ምን ማለት እንደሆነ እንኳን ለማሰብ ይከብዳል። አለመኖር ካለመኖር ወደ መኖር ያመጣ ጌታ ነው። ምን ተስኖት? የሚወደው አላዛር ሞቶ እና አላዛር ቤት መጥቶ የሚያለቅሰው አልቃሽ ስለሆነ እንዲሁ ልቡ በቃ ዝም ብሎ አልቅስ አልቅስ
ከተማችን ውስጥ ካሉ ተዋንያን መካከል አንዱ በማንኛውም መራገብ ላይ ሲጠራ የሚል አንድ አርቲስት አለ። ስሙን አልጠቅስ። እንደሱ ሆኖ ግን ኢየሱስ ሚያለቅስ ይላል። ይህ አርቲስት እንደውም በሚቀርበው በቃ የሆነ ብሶተኛ ሆኖ ነው ያለቀሰው። አለቀሰ ይላል። የሚወደው ወንድሙ በመሞቱ ምክንያት እህቶቹ አዝነዋል፣ ተሰብረዋል። የእነሱን ሐዘን መካፈል ስላለበት እንባውን አወረደ፣ እያፈሰሰ ያለቀሰ። ሊያስነሳው እየቻለ ምን ማለት ነው? ሁሉን ቻለ ጌታ ሆኖ እንዴት ያለቅሳል? ምን ማልቀስ ያስፈልጋል? እኛ በጌታ ቦታ አንሆንም እንጂ ብንሆን ኖሮ ምንድነው ማልቀስ የሚያስፈልገው? ምንድነው ተካራው ጓጓሩ? በቃ አስደሰዋለሁ ጸጥ በሉ ነው ምንለው? ጌታ ግን አለቀሰ። ለምን? የሰው ህመም የሚገባው ጌታ። እስቲ አሜን በሉ። ለዚህ እኮ ነው የዕብራውያን መጽሐፍ ለእኛ ሊራራልን እንደሚችል የሚናገረው። እኛ ባለፍንበት ከኃጢአት በቀር በነገር ሁሉ እንደኛ ምን ያለ ነው? በእኛ ጫማ እንጂ ረቂቁ አምላክ ሰው ሆኖ መምጣቱ በመካከላችን መገኘቱ ራሱ እኮ እኛ የእኛን ህመም ለመካፈል እኮ ያለውን ዲተርሚኔሽን መሰጠት ነው የሚያሳየ። ርኅራኄ ማለት ይሄ ነው። የቃል ስጋ መሆንን ስነ መለኮት ብንተነትነው የምንደርሰው የመጨረሻው ነገር ርኅራኄ የሚለው ጽንሰ ሀሳብ ላይ። በእኛ አውድ አምላክ ተገኝ፣ ስሙ ይባረክ። ከሰበረን ኃጢአት ነፃ ሊያወጣን በመካከላችን ሰው ሆኖ መጣ። ይገርም ነገር አመጣጡ በአገልግሎት ውስጥ የሚገለጻል። ይህ ያለቅሳል ከሚያለቅሰው ጋር እኛ ብንሆን ለቅሶ ቤት ሄደን ማስነሳትም አንችልም። እንደውም እናስመስላለን። እኛ ኢትዮጵያውያንማ በጣም ከባድ ነው። ለቅሶ የሰው ለቅሶ ቤት ሄደ ራሱ አለችን አንድ ቅኔ ንልና ከዛ ሰው አለ ማንም እና ባለቤቱ እንዳየን እርግጠኛ እንድንል አዘነ እንድንባል። አቤት ኢትዮጵያ እንዴት ሆነስናል! ባከ ጌታ እንደዛ አይደለም። ህመሙ ተሰምቶት ነው የሚያለቅሰው። የኢየሱስ ክርስቶስ ሰዎችን ከአጋንንት እስራት ነፃ ማውጣት አንድ፣ መፈወስ ሁለት፣ በርኅራኄ የሚከወን ነው። ኢየሱስ ሰውን የሚፈውሰው ርኅሩኅ ስለሆነ ነው። እስቲ አሜን በሉ። መጋቢ እንዲ ነው። ቀዝቀዝ ያለ ጉባኤ ነው። ባክ ምሰብከው እኮ ስለ በዋቃሻል ምሰብከው ስለ ኢየሱስ እንዴ! አምስቱ ዮሐን ፍጥረታት፣ 24ቱ ሽማግሌዎች፣ በሰማይና በምድር ያለው እልፍ አእላፍ መላእክት፣ በምድር ውስጥና ከምድር በላይ ያለው ፍጥረታት ለታረደው በክብር ምስጋና ውዳሴ ይገባል ብለው አዲስ ዝማሬ ስለዘመሩለት ጌታ እኮ ነው ምሰብ። ሌላ ርዕስ እኮ አይደለም ይዤ የመጣሁት ወገኖቼ፣ ስለ ኢየሱስ ነው የምናገሩ። የሚፈውሰው ተመልከቱ፣ ልክ እንደ አሜሪካን ጋር ታለንት ላሳያችሁ ብቃቴን፣ የማጂክ ብቃቴን ለማለት አይደለም፣ ሰው ጠርቶ አይደለም፣ ርኅራኄውን ለማሳየት ነው። ሌላ ዓላማ የለው። ለዚህ እኮ ነው ገና ሉቃስ ወንጌል ምዕራፍ 4 ይፋ አገልግሎቱ ሲጀምር በናዝሬት ከተማ የጌታ መንፈስ በእኔ ላይ ነው። የጌታ መንፈስ ለምን ነው በሱ ላይ ነው? ለድሆች ለማ ለአታሜ ለድሆች ወንጌል እሰብክ ዘንድ ጠርቶኛል። ድሃን ያዙ፣ ለታሰሩ የታሰረ የተተወ ነው ለመፍታት፣ ለተጨቆኑ ነፃ ለማውጣት፣ ለታወረ መብራት፣ የጌታን ቀን ለማወጅ። የጌታ ቀን ማለት ዴይ ኦፍ ሊብሬሽን የነፃነት ቀን ማለት ነው። ይህን ለማወጅ ነው የመጣሁት። የክርስቶስ ኢየሱስ አገልግሎት ተደራሾች በዚህ ንባብ ውስጥ ድሃ፣ የታሰረ፣ የተጨቆነ የሚባል ነው፣ እውር የሚባል ነው፣ ማርጂናላይዝ የተደረገ የተተወ ነው። የክርስቶስ አገልግሎት ተደራሽ ነው። አምላክ ስለሆነ ለዚህ ነው አለ ገና አገልግሎቱ ሲጀምር። በአገልግሎቱ የፈጸመው ይሄን ነው። ስሙ ይባረክ። በአሁን የማይታዩትን የሚያይ የተሰበረውን የሚከታተል ጠግኖ ሙሉ የሚያደርግ ጌታ ክብር ሆነለት። ርኅራኄ ክብር ሆነለት። በሱ ርኅራኄ ማለት ይሄ ነው። አገልግሎት ተደራሾች እነማን እንደሆኑ ግልጽ አለ።
ስለዚህ ስናገለግል አው ይሄ መንፈስ አልገባን አንደኛ ያገልግሎት አላማ ሰዎችን ካጋንት ተሰራ ተነጻ የሚያወጡት በመንፈስ ቅዱስ አይደለኛ በኩል አልፎ ጌታ ሲሰራ ለምን እንደሆነ አይገባን አንደኛ ግዜ ምክንያቱም አንደኛ አገልግሎቶች እንደዛ ሆኖ ነው ምን መልከታቸው ባይክ ተና ሰላማ እዚ ገሌ ስለሚጣሱ ምን አረክ እሱ ፍት ማመቆም አልችል ጌታ አገለግሎት አገልግሎት ነው ለደቀ መዛሙርቱ የሰጠው እሱ ደግሞ በሬራይ ነው ሰዎችን ካገልግሎት ስራ ተነጻ ወጣው ከዚህ ያለፈ አላማ የለውም የነጻ መውጣት አገልግሎት እስቲ አሜን በሉ አሜን ሬራይ ለማሳየት ነው ይሄን ዓለም ነጻ ሰው በመውጣት ውስጥ የኔን ታላቅነት ለመስበክ ገናናነት ለማሳየት በክርስቶስ ደም ላይ ቆሜ ታላቅነቴ ለመስበክ አይደለም አቁም አይደለም ሷርልም ማለት የሱን ረህራሄ በአገልግሎታችን ውስጥ ለመገለጥ አሜን እስቲ አሜን አሜን ረህራሄ ስለዚህ ይሄ ልዕለ ተፈጥሯዊ ከሰው ከፍጥረት በላይ የሆነ ልዕለ ሰብአዊ ከሰው በላይ የሆነ ኃይል በመንፈስ ቅዱስ አማካኝነት በእኛ ህይወት ተገልጦ ሰዎች ነጻ የሚወጡት ከአጋንንት ከበሽታ የሚፈወሱ አላማ የክርስቶስ ረራይ ለመግለጥ ይሄ ረራይ መግለጥ አላማው ምንድን ነው? ኢየሱስ የሰበከው ስብከት ድርጊቱ ረራይ ነው። ስብከቱ የእግዚአብሔር መንግስት፣ የእግዚአብሔር መንግስት ማለት የእግዚአብሔር አገዛዝ ማለት ነው። የእግዚአብሔር አገዛዝ በመካከላችን አለች። የእግዚአብሔር አገዛዝ ባለበት ቦታ ሁሉ በሽታ ሰይጣን እውርነት ወዘተረፈ የለም የሚለውን ለማሳየት ነው ረራ የሚከናወነው። እየሰማችሁ ነው? ሌላ ለምን ሰው ለምን ይፈወሳል? የምንኖርበት ይሄ መንግስት ዛሬ ጀምረናል። በሙላት በተባረከው ተስፋ በክርስቶስ መምጣት ሙሉ ለሙሉ ተጠቃለን እንገባበታለን። ያ የእግዚአብሔር መንግስት ጨለማ የለው። ያ የእግዚአብሔር መንግስት ድህነት የለው። ያ የእግዚአብሔር መንግስት ስራት የለው። ያ የእግዚአብሔር መንግስት ጭቆና የለው። ስለዚህ የእግዚአብሔር መንግስትን ባህሪና ወዘን ዛሬ በመንፈስ ቅዱስ አማካኝነት በእጆቻችን ድንቅ ታምራት ፎስ ነፃ መውጣት ይካሄዳል። አላማው በዚህ ቀመር ውስጥ እኛ የለንም። እስቲ አሜን በሉ። ያለው ኢየሱስ ብቻ ነው። የረራይ አገልግሎትና የእግዚአብሔር መንግስት ሰበካ ይህንን ነው የሰጠው ለ12ቱ። ይህንን ግን መስበክ ማስተላለፍ ረራይንም ፈጽሞ ለመኖር ሰብኮም ለመኖር የእኛ ኃይልና ስልጣን አይደለም ዋናው አንችልም ምክንያት በቅ ኤፌሶ ምዕራፍ 2 በበደልና በኃጢአታችሁ ምን ነበራችሁ ነው የሚለው። ሙታን በአየር ላይ የሚሰራው አለቃ መንፈስ ይሰራባችሁ እንደውም ከፍጥረታችሁ እናንተ የምን ልጆች ናችሁ? እኛ አቅመ ቢስ ሰባራን ከክርስቶስ ውጭ። ለዛ ነው የራይንም አገልግሎት የእግዚአብሔር መንግስትንም ሰበካ እናከናውን ዘንድ ደቀ መዛሙርቱ 12ቱ ያከናውኑ ዘንድ ያለና የስልጣን ምንጭ ኢየሱስ እንደሆነ ታላል። ያለና ስልጣን ምን አረጋቸው? ሰጣቸው። እናም ብሎ በደንብ ቃል እግዚአብሔርን አንዳንድ ጊዜ በደንብ ስለማናነብኩ የብዙ ግራ መጋባታችን ምክንያት ወገኖች እናም ብሎ ለዚህ ይላል ኢየሱስም 12ቱን ሐዋርያት በአንድነት ጠርቶ ምን አለ? አጋንንትን ሁሉ እንዲያወጡ እሺ፣ ደዌን እንዲፈውሱ እሺ፣ ማውጣት የነሱ ነው፣ መፈወስ የነሱ ነው። ተከታተሉ። እንዲፈውሱ ኃይልና ስልጣን ሰጣቸው። ስለዚህ በተውሶ ነው የምታገለግሉ። የኃይልና የስልጣን ምንጩ ማን ነው? ኢየሱስ ነው። እስቲ አሜን በሉ። አሜን አሜን። በእጅ ኃይል ቢሆን አጋንንትን በስልጣን ብታስወጣ ምንጩ የሰጪው አንተ አይደለም። አሜን። የአገልግሎት የመጀመሪያ አዲስ ኪዳን የመጀመሪያው ነገር ማወቅ ያለብን አንተ አይደለም ጎልተ የምትታየው ነው። አንተ ማሰባራ ነበርክ፣ ማጠቅም ነበርክ። ጌታ የምጠቅም አድርጎ ሰራ። እንደውም የበረሃ እንትን ነበር መጠጥ ሰክተ ነው ይላል ሮሜ መጽሐፍ ላይ ጳውሎስ። ጌታ እድል ሰጥቶ ነው። ስለዚህ መጀመሪያው ነገር አዲስ ኪዳን አገልግሎት ማወቅ ያለብን የአገልግሎት የረራ አንደኛ
አገልግሎት ምን እንደሆነ አዲስ ኪዳን አገልግሎት ምን እንደሆነ ብዙዎቻችን በሚያሳዝን ሁኔታ ዘንግተናል። አንስቻለሁ ረራይ ለእግዚአብሔር መንግስት ሰበካ ነው። አንድ ሁለተኛ ይሄንን እንኳን እናደርገው ከኛ እንደሆነ እናስባል አይደለም። ያ ላይ ስልጣን ምንጩ እግዚአብሔር አሜን። አንደኛ ነገር ይሄ ስለዚህ እንደ ይሄ ገባው አዲስ ኪዳን አገልግሎት በእጆቹ ብዙ ነገር ሲሆን ጉልበቱ ይበረከካል በጌታ ፊት። ለማን ነው ክብሩ የሚሆነው? ፓስ ያይለ ስልጣን ምንጭ ማን ነው? እሱ ዛሬ እግዚአብሔር መንፈስ እኮ በማናስበውና ባልጠበቅነው መንገድ በመካከላችን የማይሰራበት ምክንያት ለምንድነው ታውቃላችሁ? ሁሉ ጊዜ ዮሐንስ ወንጌል ምዕራፍ 16 ሄዳችሁ አንብቡ። ጳራቅሊጦስ አጽናኝ የተባለው መንፈስ የሚመጣበት ምክንያት ኢየሱስን ለማክበር ነው። አንተ መድረክ ላይ ግብን ያሆነ የለ ልክ እንደ ዲዝል ወፍጮ አገልግሎት ባርካ በትንታው በታሽከረክረው አይመጣም። ሰው ሰው ነው ምሽ ኢየሱስ በአገልግሎታችን የስልጣንና የምንጭ ሆኖ ኢየሱስ ራይንና የእግዚአብሔር መንግሥት ሰበካ ማለት እንደሆነ ያስረዳል ጌታ። እሱ ይክበር አሜን። እሱ ነው ሊከብር ይገባው። የአይደል የስልጣን ምንጭ ማን ነው? እንዴት ነው የምናገለግለው? ለአገልግሎት ሰው እየተጠራ እንዴት ነው? ዱላ አትያዝ፣ ከረጢትም አትያዝ፣ እንጀራም አትያዝ፣ ገንዘብም አትያዝ የሚባል ምን አይነት ተልእኮ ነው? የእብደት ይመስላል ሲታይ። በአንክሮ ክፍለ ንባቡን ማየት ያስፈልጋል። እንጀራ አትያዙ፣ ከረጢት አትያዙ፣ ዱላ አትያዙ፣ ገንዘብ ዱላ እኮ አንድ የሚረብሽ እንስሳ እንኳን ቢመጣ ወይም የሚያጠቃ ሌባ ቢመጣ መምቻ ነው፣ ወይም ልንወርቅ ብንል መደገፊያ ነው። ምን ችግር አለ ዱላውን ቢነሳን? አትያዙ አለ። እኛ ስንበላ ነው ምንተነፍሰው ምናገለግለው። እንጀራ ያስፈልጋል፣ እንጀራውም አትያዙ። ልብሴን ማስቀምጥበት አንዳንድ ጓዞችን ምከትበት ከረጢት ያስፈልገኛል፣ እሱንም አትያዙ። አረ ሊርበኝ ይችላል፣ ምንም ሳሊዝ በወጣ ገንዘብ ያስፈልገኛል፣ ገንዘቡንም አትያዙ። What kind of mission is this? ምን አይነት ተልእኮ ነው ኢየሱስ እየሰጠ ያለው? በሰላም ነው ያስብላል። የዚህ ነጥብ ጭብጥ የአዲስ ኪዳን አገልግሎት በእግዚአብሔር ረድኤትነት ላይ መግቦት ላይ የሚከናወን ነው። ለማገልገል የኃይል ላይ ስልጣን ምንጭ እሱ ነው። አንድ ሁለተኛ፣ ለማገልገል ስንወጣ በእኛ ቅድመ ሁኔታ መሟላት አይደለም የምናገለግለው። ማን ነው ባካቸው የብሉይ ኪዳን ነቢዩ በሬውን አርድ ወጣው? ኤልሳር አርድ ነው የምትወጣው። ይሄ ሟላ፣ ይሄ ይሁን፣ ይሄ ሲሆን። እንደዛማ ከሆነ ኮንፈርት ዞንን እየጠበክ ነው ለማገልገል። ይሄ ከተ ምቾትን እየጠበክ እንደሱ አይደለም። አብርሃምን እኮ እግዚአብሔር ከቤተሰብ ከዘር ከምናምን ውጣ ሲለው እኮ ከሀገር ውጣ ሲለው ቅድመ ሁኔታው ምንድን ነው? እንደራደር አላለም ከጌታ ጋር ሞጣው ከረጢት ልብስ እጀ ጠባብ ይላል። እጀ ጠባብ ማለት ኮት ማለት ነው፣ መደረቢያ ምሽት እንኳን ቢበርድ እንድጨምር። ምንድን ነው አቅርቦት ይሰጠኝ እና እወጣለሁ አላለ። እሺ ብሎ ነው የወጣው። ሰማይ ላይ ታያለ፣ አዎ ከዋክብት፣ አዎ ምድር ላይ ታያለ፣ አሸዋ፣ አዎ እንዲህ ያበዛዋል። አሁን ውጣ። እንዴት ነው የምወጣው አላለም። እሺ ብሎ ነው የወጡ። የምልክህን ጌታ ስማ። አሜን። ምክንያቱም እሱ የፍጥረት መጋቢ ነው። ፍጥረት በእግዚአብሔር መግቦት ነው ዛሬ በህይወት ያለው። እንዴ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ የሚያሰሩትም ባሪያ አገልጋይ የላቸውም፣ ግን የሰማይ አባታቸው ይመግባቸው። ወፍ ከሰው ያነሰ መገበ ተባለ። አበቦችን ተመልከቱ፣ እነሱ ውብ ሆኖ ለመገኘት ምንም አስተዋጽኦ አላደረጉም፣ ውብ እንዲሆኑ እግዚአብሔር አደረጋቸው። እንግዲያውስ ወፎችንና አበቦችን እግዚአብሔር ካስጌጠ ምግባቸውን ከሰጠ፣ እናንተ በመልክና በአምሳል ባሪያ እግዚአብሔር የተፈጠራችሁ ሰዎች በእኔ መግቦት ነው የምትነሩት፣ ጭንቀቱን እዛ አስቀምጡት አለ ጌታ። የምናገለግለው በእግዚአብሔር መግቦት ነው፣ በእግዚአብሔር ረድኤት ነው። የት ነው ምንጩ? አላቅም። አፍጥጠ ብጠይቀኝ አላቅም ነው መልሴ። ምክንያቱም ላኪው እኔ አይደለሁ። ማን ነው? መጋቢው እግዚአብሔር ነው።
አይደለም ያመንከውን አንተን ሚልከን አይደለም ለአዛው እንኳን ፀሐይን ያወጣል ጨረቃን ያወጣል ቸር ነው አንተንም ማየላክ እንዴት ሁለተኛው በእግዚአብሔር ረድኤት ወይ መግቦት ነው ለአገልግሎት ምን ነው እስቲ አሜን በሉ አጥር ያላችሁ ሰዎች የተለየ ጥር ያላችሁ ሰዎች የመልክት ለእናንተ ነው ለእናንተ ነው ኢየሱስ ጌታ በሱ ረድኤትነት አጋዥነት ላይ በመታመን ነው የምንወጣው በምን ለብሰው ልብስ በምን በላው እንጀራ አይደለም በምን ይዘው ዱላ አይደለም በምን ይዘው ገንዘብ በምን ቆጥረው ገንዘብ አይደለም እሱ ምናገለግለው በሱ ረድኤትነት ስሙ ይባርክ ከፍ ያለ ለልታና ጭብጨባ አስቲ ለዚህ ጌታ ሃሌሉያ ሃሌሉያ የእግዚአብሔር ረድኤትነት ወሳኝ ነው ለአገልግሎት ያዲስ ኪዳን አገልግሎት ሁለተኛው መሰረት አይነት ይሄ ነው ቀጥላል ከዚያ ከተማ እስከምትወጡ ድረስ መጀመሪያ በገባችሁበት በማንኛውም ከተማ ተቀመጡ ያዲስ ኪዳን አገልግሎት ተጓዥ ነው አንድ ቦታ የሚቀመጥ አይደለም በነገራችን እቺ ቤተክርስቲያን ሌሎች ብዙ ቤተክርስቲያኖች እንዳፈራች አስባል ተጓዥ ነው አንድ ቦታ ብቻ የሚቆም ነገር የለም ምክንያቱም ኢየሱስ እንዲጓዙ ጫድ ቦታ እንዲቀመጡ አላካቸው ለዚህ ነው ለአዲስ ከተማ ስትገቡ በገባችሁበት ከተማ ውስጥ አንድ ስፍራ ብቻ ተቀመጡ ያሉ እኛ የተጠራነው ሴሌብሪቲ እንድንሆን አይደለም በነገራችን ችግሩ እኮ እዚህ ዘመን አገልግሎት ይሄ ነው ሴሌብሪቲ መሆን ታዋቂ መሆን በአንድ ከተማ ስንገባ እራስ ወደ ከተማ ስንገባ አበባ ያዙ ጻናት ይጠብቁናል ኤርፖርት ላይ ያጨበጭባሉ ከስር ከስራችን እልልልል እግዚአብሔር ሰው መጣ ጌታ ግን ወደ አንድ ከተማ ስትገቡ ይላል ያው ወንጌል ወደ አልደረሰበት ከተማ ስትገቡ በአንድ ቦታ ብቻ ተቀመጡ እዚህም እዛም አትበሉ አንተን የጠራ ሴሌብሪቲ ሊያረጋ አይደለም ኢየሱስን ሊያከብር ነው አንድ ቦታ ተቀመጥ አትንቀጭቀጭ ወዲና ወዲ አትብል አንድ ቦታ ይበቃል አትዱ በነገራችን ላይ እንዲህ አይነቱ መንቀጭቀሽ የትኩረት ማዕከል ሉን ከሚል ክፉ ሳቤ ነው ከተሰበረ ስነ ልቦና የሚመነጭ ነው በነገራችን ላይ ልታይ ማይነት ህዩኝ ማይነት አንድ ቦታ ተቀመጧል በቃ አትንቀጭቀሽ ወዲና ወዲ አትበል ተቀመጧል አያስፈልግም አንድ ጳውሎስ ይሄ ነገር በጳውሎስ ህይወት ሰርቷል አዳዲስ ከተሞች ሲገባ አንድ ቤት ነው የሚቀመጠው እናንተ አይንቀሽቀሽም ወዲና ወዲ ከዛ ቤት ይወጣ ወንጌል ይሰብካል ገበያ ያለበት ቦታ ይሰብካል ሰው ያለበት ቦታ ፈላስፎች ያሉበት ለምሳሌ አሮፋገስ አሪያ 10 ምራፍ 17 ሄዳችሁ ማየት ትችላላችሁ ምክራብ ገብቶ ያገለግላል ግን ሄዶ የሚቀመጠው አንድ ቦታ አንቀሽቀሽም the same thing ኢየሱስ የተናገረው ነው የደገመው ጳውሎስ አራቱ ዲኖ ኖሮ ያለፉት እዚ መንቀሽቀሽ አያስፈልግም አንድ ቦታ መቅ የአዲስ ኪዳን አገልግሎት ሶስተኛው ነጥብ ይሄ ነው ልታይ አይደለም እሱ ይታይ ኢየሱስ ጌታ እሱ ይታይ አትበሉ ወዲህ አትበሉ ቆጭ ብሎ አንድ ከተማ ሌላው መገንዘብ ያለብን ከጊዜ አንፃር ልፍተን ቁጥር 4 ከዚያም ከተማ እስክትወጡ ድረስ መጀመሪያ በገባችሁበት በማንኛውም ቤት ቆዩ ይልና የከተማው ሰዎች ሳይቀበሏችሁ ቀርተው ከተማቸውን ለቃችሁ ስትሄዱ ምስክር ሊሆንላችሁ የእግራችሁን ትቢያ አራግፋችሁ ወጡ ልታውቅ የሚቀበው ነገር አራተኛ ነው አራተኛ ነጥብ መገቢያ አራተኛ ነው አምስተኛ አራተኛው ነጥብ አምስተኛ ወይም አራተኛ ጥሩ ያዘ ካለ ስንተኛ ነው አራተኛ ነው እሺ አራተኛው ነጥብ ምንድነው ወደ አዲስ ከተማ ስትገባ ሁሉም አይወለ ብዙ ጊዜ እኛ አገልጋይ ስምን ከፍ አርጓል መልእክት እንኳን ሲመጣልን በነገራችን ላይ እንደዚህ አይነቱ መልእክት ከእግዚአብሔር አይደለም እስቲ አሜን በል ስምን ከፍ አርጓል ገናና አድርጓል መነጋገሪያ ተሆናል አረ ብራዘር እንደዚህ አይነት ነገር የለም ኢየሱስ ነው ከፍ የሚለው እስቲ አሜን በል መሬት እርገጥ አሜን ነው ኳስ በመሬት ይባላል ተረጋጋ አንተን አይደለም መንፈስ ቅዱስ የሚመጣው ኢየሱስን ለማክበር ኢየሱስ የተናገረው ለማስተዋወስ ነው ተባለ አለቅ አራት ነጥብ እንዲህ አይነት መልእክት ለመስማት እዚህም እዛም የምትሄዱ ሰዎች ካላችሁ ሰዎች ነው የሚያታልሏችሁ የማይጨበጥ ቀቢጸ ተስፋ ነው የሚሰጧችሁ ተቀመጡ አንድ ቦታ
እዚህ ተቀመጡ። አሁን አርባርብ ጥሩ ትምህርት አለ። ተቀመጡ፣ በዚህ ቀጥሉ። እግዚአብሔር ይባርካችሁ። አንተ ከፍ ከፍ ሊያረግ አይደለም የሚመጣ እግዚአብሔር መንፈስ አይደለም አይደለም። እንደውም እውነቱን ልንገር፣ ጌታ ሲናገር አንድ ከተማ ገብተ ተቀመጥ ይላል። ባይቀበላቸው አገልግሎቱ እንደውም ነፍ ሪጀክሽን አለ፣ ተቃውሞ አለው። እንደገባ እንደዚህ ዘመኑ አገልግሎት ሁሉም ሰማይ ምድሩ ቅጠሉ ምናሁ እግዚአብሔር ሰው የሚለው አይነት አይደለም። ባይቀበላችሁ ይላል። አይቅ ጌታን ካልተቀበሉ የተልእኮ ሰጪ ጌታን በተመሳቀለ መስቀል ላይ ከቸነከሩ ወረድ በሉ። አንብቦ ወገኖች፣ ምዕራፍ 9 እዚሁ ምዕራፍ ላይ ቁጥር 22 እንደዚህ ይላል። በደንብ ስሙኝ። ደግሞም የሰው ልጅ ብዙ መከራ መቀበል ይገባዋል። ስለ ራሱ ነው የሚናገረው ጌታ ኢየሱስ። እንዲሁም በሽማግሌዎች እንዴ! ሽማግሌ ሲያስታርቅ እንጂ ሲሰቅልና መከራ ሲያመጣ ይታወቃል እንዴ? በሽማግሌዎች አንድ፣ በካህናት አለቆች መቅደስ ውስጥ በሚያገለግሉ ሁለት፣ በጻፍት በምሁራን ዘንድ መናቅ መገደል፣ በሶስተኛው ቀን መነሳት። መሪ ኢየሱስ በሽማግሌዎች በካህናት አለቆችና በጻፍት ከተገፋ ከተሰደበ እና በመስቀል ላይ ተሰቅሎ ከተንጠለጠለ፣ አንተ እንደሱ አይነት አገልግሎት ነው የምታገለግለው። የክርስትናን አገልግሎት ልዩ የሚያደርገው ይሄ ነው። ይሄ ካልገባችሁ የምትኖሩት አገልግሎት ኢየሱስ ያልኖረውና የማያውቀው ነው። ደስ አይልም? ድምዳሜ ስሙ ይባረክ። በዚህ ዘመን እንደዚህ አይነት ወንጌል መናገር ከባድ ታውቃላችሁ። ስትወጣ በቃ እጅን ስትዘረጋ ጉባኤ በዚህ በኩል እርም በዚህ በኩል እርም ይላል። አንተ ስትታይ ሞገሳም በጣ ቅባቱ ተንጠብጥቦ በቃ የለም። ወገኖች እንድታገለግል ኢየሱስ ክርስቶስ በመንፈስ ቅዱስ ተቀብቷል። መሲህ ተብሏል። የእሱ መሲህነት እኛ እንጋራም፣ እውነት ነው። ግን በመንፈስ ቅዱስ አማካኝነት ይላል አንደኛው አንደስ መልክት ሄዳቸው አንብቡ የአዲስ ኪዳን ከቅዱሱ ቅባት ቅባት መንፈስ ቅዱስ ነው። በእያንዳንዳችሁ መንፈስ ቅዱስ አለ። ሌላ ዘይት ምናምን ከፈለግ ተሸውዳል። የኑግ ይቀርብልሃል፣ የሰሊጥ ይቀርብልሃል፣ የምንም ይቀርብልሃል። ምንም አታመጣም። ያውነ ቢፈስብህም ልብስ ቢበሰብስም ለውጥ የለም። አገልግሎት ሪጀክሽን አለው። የአዲስ ኪዳን አገልግሎት ጌታው እንደዚህ ካገለገለ አንተ እንደዛ ነው አምት እንዴ ከፈለጋችሁ ስለ ራሱ ተናግሮ ነው የኢየሱስን ሕይወት እኛ እንደገም ካላችሁ ቀጥላችሁ አንብቡ። ምን ይላል? ከዚያ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ። ራስን ይካድ ማለት ለራስ መኖር ታቁማለህ፣ ከመጀመሪያ ቀን ጀምሮ ማለት ራሱን ይካድ። መስቀሉን በየዕለቱ ተሸክመው ይከተለኝ። መስቀል ነው። በክርስቶስ በማመን ምክንያት የሚመጣ ተቃውሞ አለ። ተሸክመ ከፊት አይደለም ከኋላ። የክርስትና ጉዞ ደስ የሚለው ሁል ጊዜ አስከታዩን አንድ ነው የሚያደርገው፣ እሱም ኢየሱስ ክርስቶስ። እኛ ሁል ጊዜ አውቶማቲካሊ ተከታይ ስንሆን፣ አማኝ ስንሆን ሁል ጊዜ ተከታይ ነን። አስከታይ መሆን አንችልም። ዛሬ ችግሩ እኮ እሱን ቀይረኝ፣ ቦታ ቀይረኝ። ልክ አንዳንድ የዘፈን ቦታዎች ላይ አንዳንድ ሰዎች ይዘፍኑ ይዘፍኑና በቃ አረካም ሲላቸው ቦታ ቀይረኝ ይላል። የእሱን ቦታ ተቀብሎ ወደ ፊት ላይ ሄዶ ለምን ምን ለማለት ለመጨፈር። ጌታን ቦታ ቀይረኝ የሚል ክርስቲያን በዝቷል። በጌታ ቦታ እኔ እንዴ ራሱን ይካድ መስቀሉን እለት እለት ተሸክሞ ያስከትል ይላል አይል ሚለው ይከተለኝ። አንድ ጌታ ብቻ ነው ከፊት ያለ። እስቲ አሜን በሉ። ተከታይ ነህ አንተ፣ አስከታይ ልትሆን አትችልም። ይሄ ነው ኢየሱስ የኖረውን ነው ለተከታዮቹ እኔ የተናገሩ። ስለዚህ አራት አምስተኛው ነጥብ ወደ አዲስ ከተማ ስትገቡ ባይቀበሏችሁ ምን አድርጉ? የእግራችሁን ትቢያ አራግፋችሁ ውጡ። የእግር ትቢያ ሜታፎር ነው፣ ምስል ከሳሽ ንግግር ነው። ፍርድን ባይወድ በጁሽ ሊትሬቸር ውስጥ ባይወድ ስነ ጽሁፍ ውስጥ ትቢያን መራገፍ ማለት ለእግዚአብሔር ፍርድ ያልተቀበለ ሰው ቢኖር በወንጌል ሰበካ አገልግሎት እውነተኛ አገልጋይ ሆነ ከላይ የገለጽኩትን አይነት የክርስቶስ አገልግሎት ልታገለግል አዲስ ከተማ ገብተ አዲስ ከተማም ከሆነ ነው። እየሰማችሁ ነው። አሁን እኮ የኢየሱስ አይነት አገልግሎት አለ ወይ? አንድ ነው። ሁለተኛ ደግሞ በተመቸ ነገር ውስጥ ነው የምናገለግለው። እዚህ ግን ወደ አዲስ ከተማ ነው የሚለው። ገብተ ካልተቀበሉ አታስፈራ። አሜን። የእኔ ቅባት ኃይለኛ ነው።
እኔ ካልተቀበላችሁ ምን ትሆናላችሁ? ተሰበራላችሁ፣ ከምንጩ ከተነቀላችሁ ትደርቃላችሁ ይላል። አታስፈራራ። ያው ደሳ ነው እኮ የሚለው እኮ ቃል። ምን በል የግረን ኢትዮጵያ ብቻ ምን በለ አራክፈ ፍርዱን ለማን ተው? ለእግዚአብሔር። ሜታፎር ነው ምስል ከሳች ድግግር። የግረን ኢትዮጵያ አራክፍ ማለት ለእግዚአብሔር ፍርድ አሳለፈ ሰጥ ማለት። አንተ አትፍረድ። ኢየሱስ ጌታ ነው። አምስተኛ ስድስተኛ ነው የተጠቀስኩላችሁ በተቃውሞ ውስጥ የሚደረግ አገልግሎት ነው። ምክንያቱም የእግዚአብሔር መንግስት ወንጌል በባህሪው በወደቀው ዓለም ውስጥ ሲሰበክ ዓለም ትገፋዋለች፣ አትቀበለውም፣ ተቃውሟለች። ስለዚህ ሪጀክሽን የሚጠበቅ ነገር ነው ተቃውሞ። ግን በዚህ ተቃውሞ ውስጥ አንተ ድግስጋይነት ተገልጦ እያንዳንድሽ ማትቀበኝ ከባድ ነገር ይገጥምሻል። ከእኔ ከወጣሽ እንዲው ትሞቻለሽ። አንዱ እንደው መጋቢ ልናገር ይቅርብኝሽ ትችዋል። ወገኖቼ እኛ ፍርዱን ለእግዚአብሔር ብንሰጥነን ባይቀበሉን አትከራከር። ለእግዚአብሔር ፍርድ አሳልፈ ስትሄድ ስድስተኛ ሰባተኛ የከተማው ሰዎች ሳይቀበላችሁ ከርቶ ከተማቸውን ለቃችሁ ስትሄዱ ምስክር እንዲሆናችሁ የእግራችሁን ትቢያ አራግፋችሁ ውጡ ካለ በኋላ እነርሱም በዚሁ መሰረት ወጥተው ወንጌልን ሰበኩ። ሉቃስ ሲጽፍ በጣም ጠንቃቃ ነው። በምን መሰረት ይላል? በደንብ አንብቡት ቃለ እግዚአብሔር። በዚህ መሰረት አሁን በተቀመጡት መሰረት ማለት አገለገሉ ይላል። ደስ ሲል አገለገሉ። ከዛስ ይሄ አይነቱ አገልግሎት ማንን ነው የሚያከብረው? ኢየሱስን ነው እንላለን በደፈናው። ግን ክፍሉ እንደዛ ይላል። አብረን እንቀጥል። እንደዚህ አለ፣ እነርሱም በዚህ መሰረት ወጥተው ወንጌልን እየሰበኩ። ወንጌል መስበክ አንድ ገጽታ ነው ብለናል፣ ቁጥር አንድ ላይ ቆመን። ከዛስ ሁሉ ሕመምተኞችን እየፈወሱ በየመንደሩ ያልፉ ነበር። ስለዚህ አገልግሎት ሁለት ነው ያለው፣ ለዚህ ነው ርኅራኄና የእግዚአብሔር መንግስት ሰበካ ያለው ለዛ ነው። በዚህ መሰረት እየሰበኩ ፈውስ እያደረጉ ሄዱ ይልና ከዛ የአራተኛው ክፍለ ገዢ ሄሮድስም በዚህ ጊዜ የሆነውን ነገር ሁሉ ሰምቶ በሁኔታው ተደናገረ። ምክንያቱም አንዳንድ ሰዎች ዮሐንስን ከሙታን እንደተነሳ ያወሩ ነበር፣ ሌሎች ኤልያስ እንደተገለጠ፣ ሌሎች ከቀደሙት ነቢያት አንዱ ከሙታን እንደተነሳ ይናገሩ ነበር። ሄሮድስም መጥምቅ ዮሐንስን እኔ ራሴ አንገቱን አስቆርጬው ሞቷል፣ ታዲያ እሱ ስለ እርሱ እንዲህ ሲወራ የምሰማው ይህ ሰው ማን ነው አለ። አይን በአይኑም ሊያየው ይሻ ነበር። በደንብ አድምጡኝ። ሄሮድስ ሰማ የእነዚህ ሰዎች አገልግሎት። የሚያገለግሉትን እነ ጴጥሮስ እነ ስምዖን እነ ይሁዳን አምጡልኝ አላለም። በእነሱ አገልግሎት ውስጥ የተመለከተው እነ ጴጥሮስን ሳይሆን ኢየሱስን ነው። አንድ ግለሰብ ነው። ማን ነው ይሄ ሰው ነው ያለው። እንዴ ሁሉም አስራ ሁለቱም አገልግለው እንዴት ስለ አንድ ሰው ሊያስብ ይችላል ሄሮድስ? ከሞን አገልግሎታቸው አንዱን ጌታ የሚያጎላ ካልሆነ በስተቀር። እየሰማችሁን? ማን ነው አለ። መጥምቁ ዮሐንስ ከሆነ እኔው ራሴ አንገቱን አሳርጃለሁ። ተነስቶ ይሆን ድጋሚ? አይ አይመስለኝም። ሌላ ሰው መሆን አለበት። ይምጣና ሊየው። አገልግሎታቸው የአገሪቱን መንግስት መሪ ሄሮድስ የሚባለው ጋር ደርሷል። የደረሰው እንዴት ነው? እነሱን እያጎላ አይደለም፣ ሳይልና ስልጣን የሰጣቸውን ኢየሱስን እያጎላ። ኧረ ጉባኤ ቀዝቃዛ ነው በጌታ በኢየሱስ። ሃሌሉያ። ማንን እያጎላ? ኢየሱስን። ሄሮድስ ስለ አንድ ሰው ነው ያሰበው፣ ስለ ብዙ ሰው አይደለም። አየ ሰባተኛ አዲስ ኪዳን አገልግሎት ኢየሱስን የሚያጎላ ነው የምንለው ለዚህ። በአንተ አገልግሎት ውስጥ ጨርሶ አንተ አትታይ፣ ኢየሱስ ነው የሚታይ። እግዚአብሔር በዚህ በረከት በኢየሱስ ስም ይባርካችሁ። አንድ ቀን እሱን አሳይተን ከእኛ ትንፋሻችን ይወሰድ። አንድ ቀን የአንድ ቀን ዛሬ ይሁንልን። እስቲ አሜን በሉ። አንድ ቀን ሄሮድስ እያንዳንዱን አይደለም ያስበው፣ አንድ ሰው አለ ላኪያቸውን ነው ያሳየው አገልግሎታቸው። ምክንያቱም እንደ ላካቸው ነው ያገለግሉት በዛ መሰረት ስለሚል። መጨረሻ ነጥብ ተናግሬ ይጨርሳል። እንዲህም አገልግለ ጉለት ሊኖርብ ይችላል። እስቲ አሜን በል። ጉለት ነበረባቸው።
ይገርማል። ይሄን ጉዳይ ተናግሬ ጨርሳለሁ። አየ ወደ ሙሉነት ነው የምትመጣው ክርስቶስ እስኪመጣ ድረስ። ይሄን ነጥብ ይዘህ ተጎናጽፈህ ስታገለግል ስርዓቱን ጠብቀ ጉለት ሊኖርብህም ይችላል። አሁን ደቀመዛሙርቱ ጋር የገጠማቸውን አንድ ጉለት ብቻን ስጭ ይጨርሳል። ከዛ ይሄን አገለገሉ ወደ ኢየሱስ መጡ። እንዳልከን አድርገናል። ሰባቱንም በአግባቡ በአገልግሎታችን ፈጽመናል አሉት። ኑ አለና ለብቻ ወሰዳቸው። ለብቻ ወሰዳቸው። አገልግሎታቸው ምን ይመስል እንደነበረ ዘገባ እንዲነግሩት ነው፣ ሪፖርት እንዲያቀርቡ ነው። ቁጥር 10 ሄዳችሁ አንብቡ። ሐዋርያቱም ተመልሰው በመጡ ጊዜ ያደረጉትን ሁሉ ነገሩት። አያ ተጠያቂነት ለማን ነው? ወብ ዘራሽ አገልጋይ የለም በአዲስ ኪዳን። እስቲ አሜን በል። ሪፖርት የምታረገው ለማን ነው? ለላከ ጌታ። ዛሬ እግዚአብሔር ያስቀመጣቸው ደግሞ አሉ መሪዎች። ብትላክ በቤተ ክርስቲያን እንዳሻ እንድትፋንል ሳይሆን እንዲህ አገልግያለሁ ብለህ እንድትናገር ነው። ስሙ ይባረክ። ኢየሱስ መጥቶ ይሰማል። ላካቸው እሱ ነው። ነገሩት ይላል። ከዚያስ እነርሱም እሱም ይዟቸው ቤተ ሳይዳ ወደምትባል ከተማ በመሄድ ለብቻው ገለል አለ። ለብቻው ሊያገኛቸው ነው የፈልገው፣ ፕራይቬት ታይም ከእነሱ ጋር የሚያስተካክሉትን ሊነግራቸው ነው። ህዝቡ ግን ረበሸ። ከእነሱ ጋር ለብቻው ጊዜ እንዳይወስድ ህዝቡ መጥቶ ድንገት እነሱ ያለበትን ቦታ ሁሉ አጥለቀለቀ። እና ጌታ ኢየሱስ የሚገርም ነው። ቁጥር 1 ላይ ያያችሁት፣ ቁጥር 6 ላይ ያያችሁት ነገር እዚህ ጋር ሲደገም ታያላችሁ። የአዲስ ኪዳን አገልግሎት ይሄ ነው። በዚሁ ንባብ ላይ 3 ጊዜ ነው የምታዩት። ጌታ ያደረገውን እነሱ እንዳደረጉ የምታውቁት። ሰው ሲመጣ ምን አደረገ ኢየሱስ? ህዝቡም ይህን አውቆ ተከተሉት። እርሱን ተቀብሏቸው ስለ እግዚአብሔር መንግስት ይነግራቸው ነበር። ሌላ የለም። ስለ እግዚአብሔር መንግስት ይነግራቸው ነበር። ከዛስ በቃ ረራ ያልኩት የቅድሙስ ፋውስ የሚያስፈልጋቸውን ምን አደረጋቸው? በቃ ይሄ ነው ፕሪቺንግ ዘ ኪንግደም ኦፍ ጋድ ኤን ሂሊንግ እንዲሁም ደግሞ ሚራክል። እነዚህ ሁሉ አላማቸው የክርስቶስን ራእይ ለመግለጥ ነው። ስሙ ይባረክ። እና ልንወርሰው በሙላት ልንወርሰው ያለውን እግዚአብሔር መንግስት ህይወት ምን ማለት እንደሆነ እንድንቀምስ ነው ዛሬ ይሄ ሁሉ በመካከላችን የሚሆን። ምክንያቱም በሚመጣው መንግስት ውስጥ ሐዘን የለ፣ ለቅሶ የለ፣ እንባ የለ፣ ሁሉንም ይጠርጋል ብሏል ዮሐንስ ራእይ። እና ሰበሰባቸው፣ ህዝቡ መጣ። የላካቸውን ያንኑ አገልግሎት ለህዝቡ አደረገና ከዛ ጨረሰ። ቀኑ መሸ። ቀኑም ሊመሽ ሲል በአዲስ ኪዳን ከሚጠቀሱና ምናልባትም ከተሰቃዩ የአዲስ ኪዳን ንባባት ባልሆነ መንገድ በመጠቀስ ከተሰቃዩ ንባባት መካከል ይሄ ንባብ ነው። 5000 ሰው የመገበበት ንባብ ተከትለን እስቲ እናንብብ። 12 ወደ እርሱ ቀርቦ ያለነው በምድረ በዳ ስለሆነ ህዝቡ ወደ አካባቢው መንደር እና ገጠር ሄደው ማደሪያ እና ምግብ እንዲፈልጉ አሰናብታቸው አሉት። ያለነው ምድረ በዳ ነው። ምብልም የለም፣ መጠጥም የለም፣ መተኛም የለም። ስለዚህ የተከተለ የሁሉን ውስጥ ሰብከዋል፣ እግዚአብሔር መንግስትን የታመሙትን ፈውሳል፣ ይህን ሁሉ አድርጋል፣ ጥሩ ነው። ስለዚህ አሁን ምግብም ማደሪያም ስለሌለ በጊዜ ምን በል ሸኛቸው አሉት ኢየሱስን። እዚህ ጋር ነው ታሪኩ ይመጣው። ሸኛቸው። እርሱ ግን የሚበሉትን እናንተ ስጧቸው። እንዲህ ቅድም ምን ብሎ ነበር? ስትወጡ ከረጢትም አይሁን እንጀራም አይኑር፣ መደገፊያ እንጨትም አይኑር፣ ምርኩዝም አይኑር፣ መደረቢያም እጀጠባብ አይኑር ያለ ጌታ መልሶ ለደቀ መዛሙርቱ እናንተ ምግብ ስጧቸው እንዴት ይላል? ጌታ ኢየሱስ የሚጋጭ ነው እንዴ ንግግሩ? እየሰማችሁኝ ነው? እንዴት እንዲህ ሊል ይችላል ይህን ያለ ጌታ? የጎደላቸው አንድ ነገር ስላለ ነው። እነዚህ ሰዎች ዛ ያለቀቃቸው አንድ ያልተማሩት ነገር ምን እንደሆነ ታውቃላችሁ? የሁለተኛው ነጥብ በደንብ ውስጣቸው ሰርጾ አልገባም። ለማገልገል ስትወጣ በእግዚአብሔር መጋቢነት ላይ መደገፍ እንዳለብህ ቁጥር 2 ላይ ቁጥር 3 እና 4 ላይ ተቀምጧል። አትያዙ አላቸው። ካላቸው አንተ ነው የምትመግበው ነው ሊል የሚችለው እንደዚህ አይነት ትምህርት የተሰጠው ሰው። መግቧቸው ሲል ምን ማለት ነው ኢየሱስ? እኛ እኮ የለንም። እንደውም እሱ ጋር መጥተው ኮምፕሌን አይደለም ማቅረብ ያለባቸው፣ አቤቱታ አይደለም ማቅረብ ያለባቸው። አንተ እኛ እንድናገለግል በረድኤት የላከን ጌታ፣
ይሄንን ህዝብ ሁሉ መመገብ ትችላለህና ይሄ አንተ ጉዳይ ነው ብለው ነበር መስጠት የነበረባቸው። ላካቸው ሁሉን ማረቅ የሚችል ጌታ በመካከላቸው ያለ ላካቸው ይባላል እንዴ ወገኖች? መጋቢው እዚ ተቀምጦ መላእክ ህዝብን በጾም ጥሩ ነው አይደለም? አልገባቸውም። ከዛ ኢየሱስ እንደዚህ አለ፣ ጌታ ሊያስተምራቸው የፈለገው ነገር ስላለ እርሱም ለህዝብ ሁሉ ለዚህ ሁሉ የሚበቃ ምግብ ሄደን እነርሱም ለህዝብ ሁሉ የሚበቃ ምግብ ሄደን ካልገዛን በስተቀር እኛ ያለን ከአምስት እንጀራና ከሁለት ዓሣ አይበልጥ ማሉት። አሁንም ቀጠሩ ምግብ ስጧቸው ሲል እኛ በቃ ያለን ይሄ ነው፣ አምስት ሰው ነው ያለው፣ አምስት እንጀራና ሁለት ዓሣ ብቻ ነው ያለን፣ አንተ መጋቢ ነህ ማለት ሲገባቸው አጠንክረው ተከራከሩ። 5000 ያህል ወንዶች በዚያ ነበሩና ይላል ኢየሱስም ደቀ መዛሙርቱ አልተከራከረ ህዝቡን አለ 50 አርጋችሁ መድቡ አላቸው። ከዛስ ቁጥር 10 ደቀ መዛሙርቱ በታዘዙ መሰረት ሰዎች እንዲቀመጡ አደረጉ። እርሱም አምስት እንጀራና ሁለት ዓሣ ይዞ ወደ ሰማይ አሻቅቦ እያየ ባረካቸው። ማን ነው መጋቢው? ኢየሱስ ነው። ስሙ ይባረክ። አወጣና ያንን ነገር ባረከው፣ ወደ ሰማይ አንስቶ ባረካቸው። ከዛ ቆርሶም ለህዝቡ እንዲያቀርቡ ደቀ መዛሙርቱ ሰጠ። እነዚህ ደቀ መዛሙርት ያን ሁሉ አገልግሎት አገልግለው ኢየሱስ መጋቢ ጌታ፣ ሁሉን የሚችል መጋቢ ጌታ መሆኑ አልገባቸው። ያንን ሁሉ አገልግለው አልገባቸው። ያ የተላላ ብሎ ሊያጠብቅ ነው 5000 ሰው የመገበው ጌታ። የ5000 ምግብ መመገቡ ጭብጥ ይሄ ነው፣ ሌላ አላማ የለውም። እሱ መጋቢ መሆኑን ለሚልካቸው ደቀ መዛሙርት ግንዛቤ ለመስጠት ነው ያ የሆነው። ዛሬ አላማው ተቀይሮ ይሄ በሉ በጌታ አመኑ ያባሳል። አንዱማ ሚራክል መኒ ብሎ ጌታ 5 እንጀራና 2 ዓሣን እንዳባሳ የሆነ ሚራክል የቴም አለ ተከታላችሁ ይባዛል ይላል። ከአሁን ውጭ የሚጠቀስ ነው። እግዚአብሔር ይፈውሰን። እስቲ አሜን በሉ። ከአሁን ውጭ ይጠቀሳል ንባቡ አይደል? መጋቢነቱን ሊያሳይ ነው። አልገባቸውም፣ አላወቁትም በደንብ እዚህ ጋር ኢየሱስ ይሄኛውን ሴክሽናቸውን ሊያጠቡ ጌታ ስሙ ይባረክ። ከዛ ቀጥሎም እንዳላቸው ታውቃላችሁ። ከዚህ ሀሳብ ጋር ሜር ነገር ነው። ከዚህ በኋላ ኢየሱስ ብቻውን ይጸልይ ነበር፣ ደቀ መዛሙርቱ ከእሱ ጋር ነበር። እርሱም ህዝቡን እኔን ማን ይሉኛል? የማንነት ጥያቄ አልተረዱትም። ህዝቡ የሚከተለው ህዝብ እኔን ማን ይለኛል? አይ ከነቢያት አንዱ ነው ይለው፣ አንዳንዱ ኤልያስ ይላል፣ አንዳንዱ ገሌ ይልሃል፣ ከአንዳንዱ ገሌ ይልሃል፣ ከነቢያት አንዱ ነው በአጠቃላይ ግን ይለዋል። ከዛ ጌታ ዙም አደረገ ወደ ደቀ መዛሙርቱ ቀረብ አለው። ትኩረቱ እነሱ ናቸው። እናንተስ እኔን ማን ትሉኛላችሁ? አያችሁ፣ እነዚህ ደቀ መዛሙርት ነገ ይህንን ስህተት እንዳይደግሙ ታውቃላችሁ፣ በዚህ ስለተማሩ ነው። ሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስና ዮሐንስ በሰንበት ሲሄድ ወደ መቅደስ ከመወለዱ ጀምሮ ሽባ የነበረ ሰው ሲያጋጥማቸው በልተነስና ቤተ ተቀመጥ አላሉትም። ብር ስጡን ባካችሁ ሲል እኛ ብርም ወርቅም የኢየሩሳሌም ቤተ ክርስቲያን ገንዘብ እኮ በእግራቸው ስር ነው የሚቀመጠው። እነ ጴጥሮስና እነ ዮሐንስ ብርና ወርቅ የለንም አሉ። አየ ለገንዘብ ራሱ ያላቸው ታማኝነት። አቤት አቤት፣ እየገባችሁ ነው የምለው ነገር። ታማኞች ናቸው። ገንዘብ እየተቀመጠ አንስተው እንኳ አልሰጡ። የለንም ብር ወርቅ፣ በግለሰብ ደረጃ የለንም፣ ግን ያለን አንድ ኢየሱስ ማድረግ እንደሚችል ያውቃሉ። በኢየሱስ ስም ተነስና መንበር ተነሳ። ሰውየው ትምህርት ወስደዋል በአገልግሎታቸው ገና ሉቃስ ምዕራፍ 9። ስለዚህ ወደዚህ አይነት አገልግሎት እንዲመጡ ምን አደረገ? ማን ትሉኛላችሁ ብሎ ጠየቃቸው። ጴጥሮስ ሮጠ፣ አንተማ ክርስቶስ ነህ የእግዚአብሔር ልጅ ነህ አለው። ኦ ቬሪ ጉድ ዩ ዲድ ጉድ ዩ ሪፕላይ ጉድ፣ ጥሩ ነው የመለስከው፣ ግን አንተ የምጠብቀው ክርስቶስና የእግዚአብሔር ልጅና እኔ የእግዚአብሔር ልጅና ክርስቶስ ሆኜ የተገለጥኩበት ይለያያል። አንተ የምጠብቀው ክርስቶስና የእግዚአብሔር ልጅ ታምራት እያደረገ ብቻ የሚኖር መከራ የማያውቀው አይደለም አለ። እኔ በካህናት አለቆች በሽማግሌዎች በጻፍት መከራ ልቀበል እንዲሁም ልሰቀል ከዛስ ልሞት ግን ልነሳ ይገባላል።
ሌሎች ወንጌላት ላይ አረተው ይሄማ ባንታ ይሁንልህ ብሎ ኢየሱስን ለብቻው ወስዶ ገሰጸው ይላል። ከዛ ኢየሱስ ይዳንተ ሰይጣን አየ ጴጥሮስ ያሉሉ ሁሉ አገልግሎት ካገለግሉ ታዋሪያት መካከለ አንዱ ነው። ኢየሱስን ግን የተረዳው እንዴት ነው? መከራ የሌለበት ሞት የሌለበት ስቃይ የሌለበት አይነት ሁሉ ጊዜ መንገዱ ለካልጋ ምንድነው አልጋ ነው መንገዱ ወደ ግሽን ሲሄዱ እንደሚባሉ ተራራው እኮ እንደዚህ እኮ እንደዛ ነው ያሰበው ኢየሱስን አይደለም። ክርስቶስ የእግዚአብሔር ልጅ ነኝ ግን አንተ እንደምታስበው አይደለም። እንግዲያውስ የኔ ኑሮ በመከራ በሞት በስቃይ ግን አበቃ በኃይል እናሳለው የኔን ህይወት መድገም ነው። እኔን ሊከተል የሚፈልግ ሁሉ ሀ ራሱን ይካድ ለመስቀሉን ይሸከም ሀመሯ ከኋላ ይከተለኝ ብሎ ዘጋው። እስቲ አሜን በሉ ሃሌሉያ። ስለዚህ ጴጥሮስን አረመው። ጴጥሮስና ደቀ መዛሙርቱን አረማቸው። አይ ማወቅ ያለብህ በአገልግሎታችን ሁሉን ቻዩ ጌታ ኢየሱስ ክርስቶስ የሚያደርጋቸው ነገሮች ለምን እንደሚያደርግ ልታውቅ ይገባል። what they miss መጨረሻ ላይ ይሄ ነው። አላወቁትም ያውቁት ዘንድ እርማት ሰጣቸው። እግዚአብሔር ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች የሰሯቸውንም ስተቶች ደግመን እናነሳለን። አሁን አገልግሎቱም እንደሚመስል አሳይተናል። አንዱ ተግዳሮት ኢየሱስን በቅጡ ያለ ማወቅ ችግር ነው። የምናመልከው የምናገለግለው ጌታ ልናውቅ ይገባል። አንደኛው ችግር ያረማቸው ይሄ ነው። ቀጥሎ ደግሞ አለ ወደ ተራራ ወስዶ የሆነውን ታሪክ የሚቀጥለው ሳምንት እናያለን ጌታ ቢፈቅድና ብንኖር። ስለዚህ አዲስ ኪዳን አገልግሎት ከሐዋርያቱ መልአክ ጋር በተያዘ 7 ወይም 8 ነጥቦችን አንስተናል። ወገኖቼ እነዚህ አገልግሎቶች ያገልግሎት እሴቶች በእናንተም ህይወት በምትታቋቸውም ሰዎች ህይወት ፍሬ እንዲያፈራ ከዚህ ስትወጡ ለቤት አሰባችሁ አጋሩ፣ ለጓደኞቻችሁ ተናገሩ፣ የምትጽፉ ከሆነ ጻፉ፣ በቃ ባገኛችሁት መንገድ ተናገሩት። ይሄ ወንጌል ይስፋፋ። እስቲ አሜን በሉ። እስቲ ቆመን እንጸልያለን። ሃሌሉያ።